የህወሓት የሰላም ድርድር ኮሚቴ አባል ሌተናል ጀነራል ታደሰ ወረደ የተደረገው ውይይት በብዙ መልኩ የእርስ በርስ ግንኙነቶቻችን እንዲሻሻሉ እድል የሚሰጥ ነው ብለዋል። ዛሬ ፕራይም ሚኒስትር መጥቷል፣ ምክትል ጠቅላይ ሚኒስትር መጥቷል እና ትልቅ ዴሊጌሽን መጣና የጋራ ስብሰባ አድርገናል። ቆንጆ ነው። ሂደቱን አይተናል። ዋናው ነገር እንዴት ባለፈው እንዴት እንደ ታሪክ እንለፈው የሚል ነው እና እንዴት የባለፈው ጦርነቱ የፈጠረው ሁኔታ አለ፣ የፈጠረው ቁርሻ አለ፣ የፈጠረው ውድመት አለ፣ እሱ እንዴት ወደ ሰላም እና ወደ ዳግም ግንባታ ሁሉም የኢኮኖሚ ብቻ ሳይሆን የፖለቲካውም የሞራሉም የኢኮኖሚም እንዴት እናድርግ የሚል ነው እንትን ያደረግነው እና አጠቃላይ የሆነ እንትን አድርገናል። ብዙ እንትኖች አሉ በመሀላችን፣ እሱን እየሰባበር ነው ያለ ነው። ወደ ኖርማል ግንኙነትና ቀለል ብሎ የማየት ነገሮችን እና በመሀል የተፈጠሩትን እንትን ብሪጅ የማድረግ ያ ነው ያደረግነው እና ጥሩ ነበር። እስካሁን በየደረጃው የተካሄዱ የሰላም ስምምነቱ የትግበራ ሂደቶች ውጤት እያስመዘገቡ መሆናቸውንም ገልጸዋል። እንግዲህ ፕሪቶሪያ ነበር የመጀመሪያው ዋናው ማለት ነው። ከዛ ናይሮቢ አንድ፣ ናይሮቢ ሁለት ብሎ ቀጠለስ ውጭ ነበሩ፣ እነዚህ ከኢትዮጵያዎች ነበሩ። ከዛ የቀጠሉ መቀሌ ነበር፣ አሁንም እዚህ እያደረግነው እውነት ምን ለመናገር ፍጥነቱ ስንገመግመው ዘግይተናል ብለናል። በአጠቃላይ ግን ከዛ ወጥቶ በጥቂት ወራት ውስጥ አሁን ያለንበት ደረጃ መድረስ ቀላል አይደለም። ጥሩ ተጉዘናል።